ጠቅላይ ሚኒስትር አብይ አህመድ የእርዳታ እህል ወደ ኢትዮጵያ እንዳይገባ እናደርጋለን ሲሉ ዝተዋል በሚል የተዛባ መረጃን የተባለው ዘቴሌግራፍ የተሰኘው የእንግሊዝ ጋዜጣ ከድርጊቱ እንዲቆጠብ ተጠይቋል በኢትዮጵያ ወቅታዊ ጉዳዮች ላይ የሚወጡትን ሀሰተኛ የተሳሳቱ መረጃዎችን የሚያጋልጠው የመረጃ ማጣሪያ ፋክት ቼክ ኢትዮጵያ ድረገጽ እንዳስታወቀው ጠቅላይ ሚኒስትሩ የተናገሩት ኢትዮጵያ በግብርና ምርት ራሷን በመቻል ና ስንዴን በብዛት በማምረት ከስንዴ ልመና መውጣት እንዳለባት ያላቸውን እምነት ነው ብሏል ይሁን እንጂ ከውጭ የሚመጣንና ለዜጎቻችን የሚደርስን ሰብአዊ እርዳታ እንቀበልም እንዳሉ ተደርጎ በጋዜጣው የወጣው ዘገባ የተዛባ መሆኑን የመረጃ ማጣሪያው አስገንዝበዋል ደረገጹ አክሎም ዘቴሌግራፍ የጋዜጠኝነት ስነ ምግባር የሚጠይቀውን ደረጃ የመጠበቅና አንባቢ የሚፈልገውን ትክክለኛ መረጃ የማቅረብ ሀላፊነት እንዳለበት አሳስበዋል በሌላ ዜና በኢትዮጵያ ላይ ማዕቀብ ለመጣል ተቀምጦ ያለ ስምምነት የተበተነውን የአውሮፓ ህብረት ስብሰባ ተከትሎ የኢፌድሪ የውጭ ጉዳይ ሚኒስቴር በሰጠው መግለጫ በዚህ ጉዳይ ተባባሪ መሆን የማይፈልጉ ሀገራት መኖራቸው የታየበት ስብሰባ ነበር ብሏል የሚኒስቴር መስሪያ ቤቱ ቃል አቀባይ አምባሳደር ዲና ሙፍቲ በመግለጫቸው ስብሰባው የተወሰኑ ሲሉ የገለጿቸው ሀገራት የራሳቸውን ጥቅም አስልተው ለሚያደርጉት ጫና ሌሎች ሀገራት ተባባሪ ሆነው መግፋት አለመፈለጋቸውን ያሳዩበት ነው ማለታቸውን የኢትዮጵያ ፕሬስ ድርጅት ዘግቧል ቃል አቀባዩ አክሎም አንዳንድ የአውሮፓ ህብረት አባል ሀገራት በኢትዮጵያ ጉዳይ ላይ የሚያራምዱት አቋም እውነታ ላይ ያልተመሰረተ ነው ማለታቸው ተዘግቧል የኢትዮጵያ ብሔራዊ ምርጫ ቦርድ በቤንሻንጉል ጉምዝ ክልል ለሚከናወነው ምርጫ ጊዜያዊ የጊዜ ሰሌዳ ማውጣቱን አስታውቋል ቦርዱ ስድስተኛውን አጠቃላይ ምርጫ በአብዛኛው የሀገራችን ክፍሎች ያከናውነው ያጠናቀቀ ሲሆን በቤንሻንጉል ጉምዝ ክልል ውስጥ በሚገኙ 17 ምርጫ ክልሎች ግን በአብዛኛው የክልል ምክር ቤት ምርጫ ያልተከናወነ በመሆኑ ከሚመለከታቸው ፓርቲዎች የክልል መስተዳደር ና የጸጥታ አካላት ጋር ተከታታይ ውይይቶችን ና ምክክሮችን ሲያደርግ መቆየቱን አመልክቷል በዚህም የሚያስፈልጉ የጸጥታና ደህንነት ዝግጅቶች ከተሟሉ ምርጫው ሊከናወንበት የሚችለውን ጊዜያዊ የጊዜ ሰሌዳ ለፓርቲዎችና ለሚመለከታቸው ባለድርሻ አካላት ያቀረበ ሲሆን ከጥቅምት 22 እስከ ታሳ 16 ቀን 2014 ዓ ም የምረጡኝ ዘመቻ እንዲደረግ ና ታሳ 21 ቀን 2014 ዓ ም ደግሞ የድምፅ መስጫ ቀን እንዲሆን በጊዜያዊ ሰሌዳው ላይ አስቀምጠዋል የመጨረሻውን የተረጋገጠ የምርጫ የጊዜ ሰሌዳም ጥቅምት 22 ቀን 2014 ዓ ም ይፋ እንደሚያደርግ ከቦርዱ የማህበራዊ ትስስር ገጽ ያገኘ መረጃ ያመለክታል በኢትዮጵያ የሚገኙ የመገናኛ ብዙሀን ተቋማት እንደ ኢሮያን አጣጠር በ2020 ተሰንዝሮባቸው ነበረ በተባለ የሳይበር ጥቃት 94 ሚሊየን የአሜሪካን ዶላር ኪሳራ እንዳጋጠማቸው የኢንፎርሜሽን መረብ ደህንነት ኤጀንሲ አስታውቋል የማህበራዊ ሚዲያ የሳይበር ተጋላጭነትና መፍትሄዎች በሚል በሁለተኛው የሳይበር ደህንነት ወር ላይ በተዘጋጀ ስልጠና ወቅት በተለይም የምርመራ ጋዜጠኝነት ለሳይበር ጥቃት በከፍተኛ ደረጃ ተጋላጭ እንደሆነ ተገልጿል በሳይበር ጥቃት አለም እንደ ኢሮያን አጣጠር በ2020 ብቻ 2.5 ትሪሊየን ዶላር ኪሳራ እንዳጋጠማት በተጠቆመበት በዚህ መድረክ ላይ በሀገራችንም በቅርቡ በብሔራዊ ቴሌቪዥኑ የማህበራዊ ትስስር ገጽ ላይ የደረሰው የሳይበር ጥቃት የተነሳ ሲሆን ከጊዜ ወደ ጊዜ የጨመረ የመጣውን የሳይበር ጥቃት መከላከል ካልተቻለ የሚያደርሰው ጉዳት ከፍተኛ በመሆኑ ተቋማት ጥንቃቄ ማድረግ እንዳለባቸውም ተነግሯል የሳይበር ተቃላጭነትና መፍትሄዎች ላይ ያተኮረው ይህ ስልጠና ለመገናኛ ብዙሀን ጋዜጠኞች እንዲሁም ለአይሲቲ ባለሙያዎች ና ለባለድርሻ አካላት እየተሰጠ መሆኑን ከኢንፎርሜሽን መረብ ደህንነት ኤጀንሲ የማህበራዊ ትስስር ገጽ ያገኘነው መረጃ ይጠቁማል